የምልክቶች መጀመሪያ ዮሐንስ ወንጌል ምዕራፍ 2 ቁጥር 11 ቃና ዘገሊላ እንግዲህ በዘመነ አስተርዮ በቅድስት ቤተክርስቲያናችን ከምናስባቸው የጌታችን ክንውኖች አንዱ ነው። የዛሬ አስተንትናችን የዛሬ ትምህርታችን እዚህ ላይ ያተኩራል። በተለይ ደግሞ ቅዱስ ዮሐንስ ወንጌላዊ በምዕራፍ 2 ቁጥር 11 ላይ ቃና ዘገሊላ የተደረገውን ነገር የሚገልጽበትን ኃይለ ቃል እንወስድና ጥቂት ለማስተዋል እንሞክራለን። እግዚአብሔር በረዳን መጠን ይህንን የቃና ዘገሊላውን ክንውን ቅዱስ ዮሐንስ ወንጌላዊ የምልክቶች መጀመሪያ ይለዋል። የምልክቶች መጀመሪያ እስኪ መጀመሪያ የቃና ዘገሊላ የምንለው ትልቁ ባህላችን ያለበትን አውድ በሊተርጂካል ካሌንደር በኢትዮጵያ ቤተክርስቲያን የአምልኮ ካሌንደር ውስጥ ያለውን አውድ እንመልከት። ይህ ቃና ዘገሊላ የሚገኝበት አውድ ዘመነ አስተርዮ የሚባለው አውድ ነው። ከሱን ጀምር። አንደኛ ነጥብ የመገለጥ ዘመን ነው። ይህ ዘመነ አስተርዮ የምንለው የመገለጥ ዘመን ማለት ነው። የመገለጥ ዘመን የምንለው ለምንድን ነው? ቃና ዘገሊላንስ በዚህ ጊዜ ውስጥ እንድናከብር የተደረገበት ምክንያቱ ምንድን ነው? ይህ የመገለጥ ዘመን ቅዳሴ እንግዲህ መጽሐፈ ቅዳሴያችን ጸሎተ ሃይማኖት አመክንዮ ዘሐዋርያት እንደሚነግረን የማይታወቅ የተሰወረ አይደለው በኦሪትና በነቢያት ፈጽመን ያወቅነው ጌታ እግዚአብሔር በዘመን ፍጻሜ ከመገለጦች ሁሉ በሚበልጥ መገለጥ በጌታችን በኢየሱስ ክርስቶስ ሥጋ ሆኖ መታየቱን የምናስብበት ጊዜ ነው። ይህ ጊዜ እግዚአብሔር ልጅ ኢየሱስ ክርስቶስ ከኃጢአታቸው በንስሐ ጥምቀት ለመንጻት በመጥምቁ ዮሐንስ ፊት ከተሰለፉ ኃጢአተኞች ጋር አብሮ ተሰልፎ እንደ ኃጢአተኛ ኃጢአት የሌለበት እርሱ ዮሐንስ የሚሰብከውን የንስሐ ስብከት ከኃጢአተኞች ጋር አብሮ ሰምቶ ከእነርሱ ጋር እንደ እነርሱ ይጠመቅ ዘንድ በትትና ወደ ዮርዳኖስ መውረዱን የምንመለከትበት የምናደንቅበት ጊዜ ነው። ይህ የመገለጥ ዘመን ዘመነ አስተርዮ በነቢዩ ኢሳይያስ ምዕራፍ 53 ቁጥር 11 ላይ እንደተነገረን ባሪያዬ በእውቀቱ ብዙዎችን ያጸድቃል ኃጢአታቸውንም ይሸከማል እንደተባለ የእግዚአብሔር ልጅ ኢየሱስ ክርስቶስ ኃጢአታችንን ይሸከም ዘንድ እግዚአብሔር ልጅ የሰው ልጅ ሆኖ ተገለጠ። ለንስሐ ጥምቀት ወደ ዮርዳኖስ ከሚወርዱ አመጸኞች ጋር አብሮ ዮርዳኖስ በመውረድ ከአመጸኞች ጋር ተቆጠረ። እግዚአብሔር ተገለጠ። ሲገለጥም ጽድቁን አየነው። እውነተኛነቱን፣ እውነተኛ አፍቃሪነቱን፣ ታማኝነቱን አየነው። እግዚአብሔር ጽድቁ ለሰው ልጅ ያለው ለፍጥረቱ ያለው ታማኝነቱ ነው። ከእግዚአብሔር ክብር ይልቅ የራሱን ክብር ሲፈልግ መንጸፈ ደይን ሲኦል የወረደውን የሰው ልጅ ያነሳ ዘንድ እግዚአብሔር ልጅ የሰው ልጅ ሆኖ የጥልቁ ምሳሌ ከሆነው ከውሃ ውስጥ ሊጠመቅ ገባ። ራሱንም ከዮሐንስ እጆች በታች ዝቅ አደረገ። ይህትና ይህ ፍጹም ራስን ባዶ ማድረግ ይህ የንጹሁ ራሱን ከኃጢአተኞች ጋር አንድ ማድረግ ሰማይን ወለል አድርጎ ከፈተው። ሳይታወቅ ይኖር የነበረው እግዚአብሔር ልዩ ምስጢር ተገለጠ።
برسو دستي ميلان يمود دولجي بلوسي ناقر عفقاريون آبن دمسو نسمانو كدوس ماتيوس بونجيلو مرافسوس كتراسا سوات تلين دمي ناقر فكرة منفس كدوسم برقب همسال بتفقاريو بتوداجو لوالدلاي آبن ميولدو ودلاي والدلاي آبن ميودو لجولاي ورد بقبعات الشومو ينبروت ينبيات ينقستات يكهنات فتثامي أماناوي ونبي أماناوي ونقوس أماناوي وعبي يكهن يسوس كريستوس يكزيابهر لج يكزيابهر مسيح مقالتون يكزيابهر منفس كدوس برقبام ساله برسولة وردو عساجة كان قديه ودي ليلا نبي اندان نفلق ليلا كاهن اندان نفلق ليلا نقوس اندان نفلق يما إساسات نقوسات چنن يما يولا أول نبيات چنن يما يسافر بچن يولي أكاهنات چنن يسوس كريستوس انكاتشهو ألن راسات چنن لرسون دان ناسا يفرتن بهات يات بلسر تشغوت أن لمن نورو لنيا زيابه الراسونا سايين رسو فكر مهونون فكر مسلوهونا أو فكر أفكارينو تفكاري منو فكر منو يهنن رسونتون يهن كدست سلاسينتون إنهو بلو قلت ألن والد بيتتنا كنيا كهات ياتن يوتشوغار راسونا اندسي عدرك يه يكدست سلاسين يفكر توهدو يقلت ألنم إنيام ما فكرنو كفكرنتو اندن الساتفن يه يتقلت ألن لليلة تقوار لليلة علامة يدلم إنيام زي فكر استنده تقابزن ينقرنو زي فكر استنده تقابونو يمفلقو كدوس يوحنس بملكتو عندن يوحنس مرافان كتر صوستلا عندمي نقرر وسوتافين السلام سلاعو مسلو ولدو إلا نيلا هبرتات جنم سوتافيات جنم مساتفات جنم كأبات غار كالجوم كإيسوس كريستوس غار انديل بزمن أستاريو انقدي يمننا كبرو يمننا تاتنو يهنن دستانو يهدستا كدوسان سيغاباتشو لباتشو تنتك عالج ما كراتشو نيرس عالو لمن بقزي عبير تاوكو عالا كدم بكداسي عالشن بك كدوس باولوس يقلاتي عملك تمراف عرات تلاي كان تبان اندان ببنو بقزي عبيرن يماوكنا بقزي عبير يمتاوك دستا ما نملي نتكان يمايشل دستانو بطل يرمو بمستيرا سقاوي ياغنينو بكزيابهير يمتاوك كزيابهير غاران ديمون دستا اون ايه دستا لبوس تسلق بانا در كدوس باولوس بفلبسيوس عرات مرافرات كتر عرات تلاي يفلبسيوس ممنان هلقيزي بغيتا دستي بلاتشو اميلاتشو دقميلا اللو دستي بلاتشو يلاتشو لمن بغزيابير تاوك نكو بغزيابير غران هون نكو من كره من قدل بغزيابير سو هون بغزيابير نيان هون ارسوا باهاري هون هون اللو انيا بس اقاون هون زند بغزيابير لجي سو لج هون قدي بلدت بغزرت بتمكت يا كبرنو يهن دستان بر زاري دقمو بك أنا زغليلا يتدرقون مقلتون كمياسايو يفاوي ملكتوش مكاكل يمجمريون إننا كبرالن يمجمريون ملكت ودهو لتنجاونة ويليد وزيو ملكتو يوهندس وانجير مرافان دو قطر عسرازت انجمروس كمعراف عسرهولت قطر عرواد راسي هاللو كفل يملكتوش كفل يبالا ملكت وجه كفلنا ملكت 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 إلى نال بتدعى جامي كردوس يوحنس بزي كفلوست بزي ملكت وجه كفلوست
يجيتا يسوسن ما ننتون يم ياسايو سبات ملكتوش فسامان يي ملكتوش كفل يمي كواتشو ونجيلا يوهانس جيتا يسوس هاد الرجاتشون ملكتوش ونوتا ملكتو ما من يالش هالوتن امنو ميال مسكرو لتن سووش بمين ملكت نك افا ازل جلسان كدوس يوهانس اندهيلا نجاجن ይህን ያህል ምልክት በፊታቸው ቢያደርግ ነብዩ ኢሳይያስ ጌታ ሆይ ምስክርነታችንን ማናመነ የእግዚአብሔር ክንድ ስለማን ተገለጠ ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም። ኢሳይያስ ደግሞ በአይኖቻቸው እንዳያዩ በልባቸውም እንዳስተውሉ እንዳይመለሱ እኔም እንዳልፈውሳቸው አይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና ስለዚህ ማመናቃታቸው ከዚህም ጋር ካለቆች ደግሞ ብዙዎች በርሱ አመኑ ነገር ግን ከመኩራብ እንዳያስወጣቸው በፈሪሳውያን ምክንያት አለመሰከሩለትም ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና ይላል ቅዱስ ዮሐንስ ምዕራፍ 12 ቁጥር 38 እስከ 44 ድረስ ያለው ይህ የመልከቶች ክፍል መደምደሚያው እንዲህ ባለ ነቀፋ ነው የሚተራከከው ስለዚህ ምልክቱን ለሚያይ ሁሉ በመልክቱ ተመርቶ የመልክቱን ባለቤት የማመን ግብዣ ደርሶታል ማለት ነው አለማመን ያስነቀፋል ወደ መልክቱ እንመለስ ወደ መልክቱ ይህ መልክት የቃና ዘገሊላ መልክት በቃና ዘገሊላ የተደረገው መልክት ከናዝሬት መልካም ነገር ሊወጣ ይችላልን ብሎ የተናገረው የቃናው ናትናኤል የሰማይ መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ በተባለ በሶስተኛው ቀን ነው ይሄ ተደረገው። ይህ ምልክትም ለናትናኤል የተነገረውን ያንን በሰው ልጅ ላይ የሰማይ መላእክት ሲወጡና ሲወርዱ ታያላችሁ የተባለውን እውነት በዚያችሁ በኖረባት በሚያውቃት በቃና ዘገሊላ በሰፈሩ ለናትናኤል የሚያሳይ ነበር። በፍኖተ ሎዛ ያዕቆብ ያየው የመላእክት መውጣትና መውረድ ህልም በዘፍጥረት 28 ላይ የምናገኘው ያ ህልም ለያዕቆብ የእግዚአብሔርን መገኘት ገልጦለት ያዕቆብ ተኝቶ የነበረባትን ቦታ በድንጋጤ ይህች ሰማይ ደጅ ናት እንዳሰኘው በገሊላ የቃና መንደር የተደረገውም የጌታችን የኢየሱስ ክርስቶስ ምልክቱ የመጀመሪያው ምልክቱ ለደቀ መዛሙርቱ የእግዚአብሔርን መገኘት የገለጠላቸው ነበር። እግዚአብሔር ከነርሱ ጋር እንደሆነ በነርሱ መካከል እንደሆነ በእግዚአብሔር መገኘት ፊት እንዳሉ እንዲያስተውሉ አይናቸውን የገለጠላቸው ነበር። ያዕቆብ በህልም የተመለከተውን የእግዚአብሔር መገኘት በስጋ ተገልጦ በመካከላቸው እንዳለ ደቀ መዛሙርቱ ተረድተዋል በመልአት ባይገነዘቡት። ቅዱስ ዮሐንስ ምዕራፍ 2 ቁጥር 11 ላይ ጌታ ኢየሱስ ይህንን የመጀመሪያውን ምልክት አደረገ ይለንና ከዚያ በኋላ ደቀ መዛሙርቱ በእርሱ አመኑ ብሎ ነው የሚዘጋው ያንን ክፍል። ደቀ መዛሙርቱ በእርሱ አመኑ። ከዚህ ከመጀመሪያው ምልክት ወዲያ ያለው ከዚህ በኋላ የሚመጣው የጌታችን ጉዞ በሙሉ ይህ በዚህ በመጀመሪያው ምልክት የታየው የእግዚአብሔር መገኘት ይበልጥ እየተገለጠ የሚሄድበትና በመጨረሻም በመስቀል ላይ የእግዚአብሔር ማንነቱ የሰው ምንነቱ የኃጢአት ምንነቱ ፍጹም ጋር የሚሆንበት ጉዞ ነው። እዚህ በወይን የተጀመረው እዚያ በደም ይጠናቀቃል። እዚህ በታዳሚነት የተገለጠው ሰርገኛነቱ እዚያ ቀራንዮ ላይ የሾሃ ክሊል ተቀዳጅቶ
በመስቀለጭ አቡላ አልጋ ለህዝቡ ለእግዚአብሔር ህዝብ ለቅድስት ቤተ ክርስቲያን ሲዳር ይታያል። ይህ የመጀመሪያው የቃና ምልክት የመጨረሻውን የክርስቶስን ዘላለማዊ ሙሽርነት ይገልጣል ያመለክታል። ውሃውን ወይን አድርጎ መስጠቱ የሙሽራው የክርስቶስ የሰርግ ጉባኤ የሆነችው ሙሽሪት ቤተ ክርስቲያን ማንነቷ በቅዱስ ቁርባን ላይ መሰረት ያደረገ እንደሆነ ይገልጻል። እግዚአብሔርን ለማግኘት ሲሉ የተሰራላቸው የብሉይ ኪዳኑ የመተጣጠብና የመንጻት ስርዓት አሁን ከርኩሰት ሁሉ በሚያነጻን የኢየሱስ ክርስቶስ ወይን ደሙ እንደሚተካም አስቀድሞ ይጠቁመናል። እዚህ ለመንጻት ለማንጻት ስርዓት የሚጠቀሙባቸው ጋኖች ነበሩ የሚለን ቅዱስ ዮሐንስ በዚህ ምክንያት ነው። አሁን ይህ ውሃ ለማንጻት ይጠቀሙበት የነበረው ይህ ውሃ አሁን በምን ይተካል? በወይን ደሙ፣ ከኃጢአት ሁሉ በሚያነጻን የወይን ደሙ ይተካልናል። አንደኛ ዮሐንስ ምዕራፍ 1 ላይ ቁጥር 7 ላይ እንደምናገኘው ወደሙ ለኢየሱስ ክርስቶስ ያነጻንም ሁሉ ኃጣውያን፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል እንደሚል። የሰርጉ ባለቤት ግን ማን ነው? የዚህ ሰርግ ባለቤቱ ማን ነው? ለምንድን ነው ቅዱስ ዮሐንስ የማይነግረ? በቅዱስ ዮሐንስ ትረካ፣ በወንጌላዊው ትረካ ሰርገኛው ማን እንደሆነ በፍጹም አናውቅም። አይነግረንም ቅዱስ ዮሐንስ። ለምን? ምክንያት አለው። ጠፍቶት አይደለም፣ ስም መስጠት አቅቶት አይደለም። በዋናነት እንድናይ የሚፈልገው ነጥብ ስላለ ነው። ይህን ነጥብ ከማየት እንዳንቦዝን እንዳንስት ነው ያልነገረ። በዚህ በምዕራፍ ሁለት በዮሐንስ ወንጌል ምዕራፍ ሁለት የቃና ዘገሊላ ትረካ ኢየሱስና የኢየሱስ እናት የትረካውን ማዕከላዊ ስፍራ ይዘው ይታያሉ። ምክንያቱም ቅዱስ ዮሐንስ ወንጌላዊ በምድራዊው ክንውን ሰማያዊውን የእግዚአብሔር ሰርግ እያሳየን ስለሆነ ነው። ምድራዊው የቃና ዘገሊላ ሰርግ የሰማያዊው እግዚአብሔር ከሕዝቡ ጋር ያለው ትዳር ምልክት ነው። እዚህ ላይ እንደው በስሯዝ ትዳርም የሆነው ምስጢረ ጋብቻ የሚባለው ለዚህ እግዚአብሔርና ሕዝቡ ላላቸው የማይፈታ ትስስር ምልክትነቱ በተጋቢዎቹ ተጠብቆ ሲኖር ነው። ከዚህ የተለየውን ህብረት ማህበራዊ ቅቡልነት ያገኘ ስጋዊ ህብረት እንጂ ጋብቻ አትለውም ቤተክርስቲያን በነገራችን ላይ። ለማንኛውም ወደ ነጥባችን እንመለስ። ሶስተኛ ነጥብ የኢየሱስ እናትና የቤተክርስቲያንነት የመጀመሪያው ምልክት። ድንግል ማርያም ችግሩን ማን ነገራት? ቅዱስ ዮሐንስ እመቤታችን በሰርግ ቤቱ አስቀድማ እንደነበረች የኢየሱስም እናት በዚያ ነበረች ብሎ ይነግረናል። ከጥሪው ተጋባዦች ቀደም ብላ በሰርጉ የተገኘችው እመቤታችን በእናቶች ወግ ስራ ለማገዝ እንደሆነ መገመት አይከብድም። ምክንያቱም እናቶቻችን ሰርግ ሲደገስ ከሰርገኛው እኩል አይደለም የሚሄዱት፣ ቀደም ብለው ጓዳውን ያሰናዳሉ፣ ማል ቤት ጉድ ጉድ ይላሉ፣ የጎደለውን ለመሙላት ያልተስተካከለውን ለማቅናት ተፍ ተፍ ይላሉ። እመቤታችንም መልካም እናት ናት እና በዚህ በባህሉ በዚያ ቦታ ብትገኝ አይገርምም። በዚህም ምክንያት ይመስላል ወይኑ ሲያልቅ ጓዳውን ታውቃለች እና ወይኑ ሲያልቅ የነገራት ሰው እንደነበረ ወንጌላዊ አይነግረንም። ይልቅስ የወይኑን ማለቅ ስታይ ሳትረበሽ አልቀረችም። ግን ልትሰጥ የምትችለው መፍትሄ አልነበራትም። ስለዚህ መፍትሄ ብላ የወሰደችው በእንግድነት የተገኘውን ልጇን ጠጋ ብላ የወይን ጠጅ እኮ የላቸው ብላ ችግሩን በመረጃ መልክ ማቅረብ ነው። ልጇ ሰው ሆኖ ተወልዶ ሰው ሆኖ በየጥቂቱ እንደ ማንኛውም ሰው ቢያድግም ከ30 ዓመታት በፊት ጽንሰቱ
بقدوس جبريل بسرعات اندهونا بس دي بسرعات جيزيم قدوسو يكزيابير لج كارسو يمي ولدو قدوسو يكزيابير لج اندهونا يتنقراتن ما بيتاتشن على رساتشو عند لجوا يسوس كريستوس زيابيرن عباتي اندن ميلو تاوكال لجو لجوا فسوم ساونجي تراسو على مهونون تاوكال لجو يهنن مليونات በልቧ ስትጠብቀው ኖራለች ቅዱስ ሉቃስ እንደሚነግረን ምዕራፍ 2 ላይ ስለዚህ በዚህ በቃና ዘገሊላ ሰርግ ቤት እማትፈታው ችግር ቢገጥማት ቢጨንቃት የችግሩን መፍትሄ ከዚህ ካንዲዬ ልጇ ተሻዘንድ ወደርሱ ጠጋለች ወደርሱ ሄደች ቅዱሳን አፍቃሪዎች ናቸው አፍቃሪም ረህሮ ነው ስለዚህ የሰው ችግር የሚጎድለው ነገር ይገባቸዋል ከቻሉ ራሳቸውን በልግስና እንደ እግዚአብሔር በመስጠት የሌሎችን መከራ ያቀላሉ ችግሩ ከነሱ አቅም በላይ ሲሆን ደግሞ ችግሩን ተሸክመው ችግሩን ይዘው አብሯቸው ወደሚኖረው ወደ እግዚአብሔር ያማኞች ወዳጅ አርከማህይ ምናን ወደሚባል እግዚአብሔር ዘወር ይላል ችግሩን በትከሻቸው ተሸክመው ወንድም እህቶቻቸውን በልባቸው አዝለው በእግዚአብሔር ፊት ይቆማሉ ወደ እግዚአብሔር ብርሃን ይቀርባሉ ችግሩን ወደ እግዚአብሔር ብርሃን ያቀርቡታል ወንድም እህቶቻቸውን በሰፊው ልባቸው አዝለው በእግዚአብሔር ፊት ይጸልያሉ ይማልዳሉ ይማልላሉ ይህ በእመቤታችን የምናየው በቃና ዘገሊላ የተገለጠው ሰለሌሮች የማሰብ የመጨነቅ የመማለድ ሥራ ቤተክርስቲያን ቅድስት ቤተክርስቲያን የተጠራችለት በኑሮዋም እለት እለት የምትገለጠው እለታዊ ሥራዋ ነው ስለዚህም ነው ቅዳሴ በተቀደሰ ቁጥር በእንተ ቅድሳት ምናነበው ምልጃ የምናቀርበው ስለ ዓለም ሁሉ ስለወንዙ ስለሚጓዙት ስለምድር ፍሬ ስለአዘኑ ሰዎች ስለታሰሩ ሰዎች ወሰተር ስለዚህ ሁሉ የምንም አልደው አሁን ቤተክርስቲያን መማለድ ማማለድ ሰራዋ ስለሆነ ነው ዓለሙን ሁሉ ተሸከማ በልቧ አዝላ ስለዓለም ሁሉ እንድትማልድ እንድትማልል ስለተጠራች ነው ለዚህም ነው በእንተ ቅድሳት ላይ በየዘርፉ ያለውን ዘርዝሮ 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 ሲጸልይ ሲማልድ ይቆይና ዲያቆኑ እግዚአብሔር ይላል በመጨረሻ ለእያንዳንዱ የሚያስፈልገውን ያማረውን የሚሻለውን ያስብ ዘንድ ስለ ዓለም ሁሉን ማልዳለን ይላል እንዴት ያለው ጸሎት ነው ክርስቲያን የምታስብ ህሊና የሚናገር አንደበት የምታውቅ ነፍስ እስካለችው ድረስ በዚህም ሆነ በወዲያኛው ዓለም ወንድም እህቶቹን በልቡ አዝሎ በልቡ ተሸክሞ ስለ ወንድም እህቶቹ ሲማልድ ሲማልል ይኖራል ይማልዳል ያማልዳል ለምን አፍቃሪ ስለሆነ ስለሌሎች ይራራል በመካከለኛነቱ ዓለምን ከእግዚአብሔር ያስታረቀው የክርስቶስ አካል ነውና ስለሌሎች መማለድ ክርስቶስን የሚመስልበት ከክርስቶስ ዓለምን ካስታረቀበት ፍጹም መትክ ከሌለው የሚመስለው ከሌለ ከዚያ የማስታረቅ ሥራ ሱታፊ የሚያገኝበት ከክርስቶስ ጋር ያለው ሱታፊ የሚገለጥበት አንዱ የቤተ ክርስቲያንነት ጸጋው ነው ለክርስቲያን መማለድ የክርስቶስ አካል ስለሆነ ራሳችን ከሆነው ከክርስቶስ ውጪ ምንም ልናደርግ አንችልም እርሱ ራሱ ያለኔ አንዳች ማድረግ አትችሉም ብሎናልና ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ለጌታችን መገለጥ ቃና ዘገሊላ የመጀመሪያ ምልክት እንደሆነ ለክርስትናችን እውነተኛነቱ የመጀመሪያ ምልክቱ ለሌሎች ማማለድ ነው
سلا ليلوش دنگت اماي ليلوشن يما يازل ليلوشن يالتشكما لب يالو سو كريستيانا لونم جنا مافكر الجمر مافكر الجمر سو كريستيانا يبال لكريستناتشن يمجمر يوم ملكتو كان هذا قليل على من نايو سلا ليلوش ما مالد سلا ليلوش ما سألي سلا ليلوش ما قعدت عند رهرت هلنا عند يسوع سنات رهروهان البناوان عند ما بيتاج بمقلتو عالمين يستارك زند لجوني ستن اكزياب هرا سقاونو تول تقلتو هيوات حباتون يقلت اللين ولد أبنا ولدنا ندناوك بكدوسات مستيرات يكريستوس أكالي أدرغن منفس كدوس زارين زوترن بكدوس تبيت كريستيان بمشرعيت كبر مسقانا يهون اللت